ሰላም ሰላም፣ እንዴት ናችሁ? እንደምን ቆያችሁ? እንደምን ከረማችሁ? ውድ የመላቶሪያልስ ቤተሰቦች፣ ዛሬ የቢዝነስ ሪሰርች ማኔጅመንት አራተኛ ቻፕተር የሆነውን ሁለተኛ ክፍል ይዤላችሁ ቀርብ ያለሁኝ። እንግዲህ ባለፈው በነበረን ቆይታ በዋናነት በዚህ ቻፕተር የመጀመሪያ ፓርቲ የሆነውን ስለ ሪሰርች ዲዛይን ክላሲፊኬሽን በሰፊው ለማየት ሞክረናል። ዛሬ በሚኖረን ቆይታ ደግሞ በዋናነት ከሪሰርች ዲዛይን ጋር ተያያዥ ከሆኑ ኮንሴፕቶች ውስጥ የቀሩትን ለማየት እንሞክራለን። እነዚህም በዋናነት ኮንሴፕት ተብሎ የሚጠራ ተርም አለ፣ ቫሪያብልስ ብለን የምንጠራቸው ተርሞች አሉ፣ እንዲሁም ከዛ በተጨማሪ ሜዥርመንት ብለን የምንጠራው ተርም አለ። ሜዥርመንት ስኬል ብለን የምንጠራው አለ። እሱ ማለት ምን ማለት ነው፣ እንዴት ነው በሪሰርች ውስጥ የሚታየው፣ ምን አይነት ቦታ አለው የሚለውን ለማየት እንሞክራለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ ከሆኑ ጋብዛለሁ። በኮንሴፕት እና በቫሪያብል መካከል ያለውን ዲፈረንስ እናያለን። ዘን ደግሞ ቫሪያብል የቫሪያብል አይነቶችን ለማየት እንሞክራለን። ምክንያቱም በተለይ በሪሰርች ውስጥ ትልቅ ቦታ ከሚሰጣቸው ኤሌመንቶች ውስጥ አንዱ የቫሪያብል ጉዳይ ስለሆነ ቫሪያብል ማለት ምን ማለት ነው፣ ምን አይነት የቫሪያብል አይነቶች አሉ፣ እነሱን ለማየት እንሞክራለን። ከዛ ተጨማሪ ደግሞ ሜጀርመንት ስኬልስ ተብለው የሚጠሩ በጣም ፎር ኮመን ሜጀርመንት ታይፕ ብለን የምንጠራቸው ኤሌመንቶች አሉ። እነሱንም በሚኖረን ቆይታ አብረን ለማየት ጥረት እናደርጋለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛለሁኝ። ለቻናል አዲስ የሆናችሁ ቤተሰቦች ቻናል ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም ይህን ቪዲዮ ከወደዳችሁት ለብዙዎች እንዲደርስ ላይክ ማድረጋችሁን ሼር ማድረጋችሁ እንዳትረሱ ስል አሳስባለሁኝ። በቀጥታ ዛሬ ወደምናየው እንገባለን። የምንጀምረው እንግዲህ ከኮንሴፕት ኤንድ ከቫሪያብል ነው። ቢኮዝ እነዚህ ሁለት ቫሪያብሎች ኦልሞስት በጣም ሲሚላር የሚመስል ነገር ያላቸው ነገር ግን በመካከላቸው ትልቅ የሆነ ዲፈረንስ ያላቸው ስለሆኑ ኮንሴፕት ኤንድ ቫሪያብል ምንድን ናቸው? እንዴትስ ነው ከአንድ ኮንሴፕትስ ቫሪያብልን ማግኘት የምንችለው የሚለውን ለማየት እንሞክራለን። ኮንሴፕት ብለን የምንጠራው እንዳጠቃላይ ኮንስትራክት ተብሎ የሚጠራ ሞር ኦፍ ጀነራል የሆነ አይዲያን ነገር ነው ኮንሴፕት ብለን የምንጠራው። ያ ማለት ስለ አንድ ክላስ ኦፍ ኦብጀክት ሊሆን ይችላል፣ ጀነራላይዝድ በተደረገ የተቀመጠ ነገርን ነው እንግዲህ ኮንሴፕት ተብሎ የሚጠራው። ኮንሴፕት ኦከረንስን፣ ኮንሴፕት ፕሮሰስን የሚያሳይ ነገር ነው። በሆነ በስም ውስጥ የሚቀመጥ ነገር ነው ኮንሴፕት ብለን የምንጠራው ኦር ኮንስትራክት ብለን የምንጠራው። ዌራስ ቫሪያብል ብለን የምንጠራው ግን ሞር ኦፍ ያ ኦብጀክት ሞር ሜዥረብል በሆነ ሪፕሬዘንቴሽን ሲቀመጥ ያንን ቫሪያብል ብለን እንጠራዋለን። ያኛው ጀነራላይዝድ በሆነ አብስትራክት በሆነ ሰብጀክቲቭ በሆነ መንገድ የሚቀመጥ ነገር ነው ኮንሴፕት ብለን የምንጠራው። ሌላስ ቫሪያብል ብለን የምንጠራው ግን ሞር ኦፍ ሜዥርድ በሆነ መንገድ ኤክስፕረስ የሚደረግ ከሆነ ያንን ቫሪያብል ብለን እንጠራዋለን። በግራችን ላይ ቫሪያብል የሚመጣው ከኮንሴፕት ነው የሚመጣው። ነገር ግን ቫሪያብል ኮንሴፕት ቫሪያብል የሚሆነው ዋንስ ምን ሲሆን ሜዥረብል መሆን ከቻለ ኦፕሬሽናላይዝድ ሆኖ ኮንቴክስቱን ጠብቆ በቀላሉ በሪሰርች ውስጥ ሜዥር ማድረግ የምንችለው አይነት ከሆነ ዛኔ ምን መሆን ይችላል ማለት ነው? ቫሪያብል መሆን ይችላል ማለት ነው። ካልሆነ ግን ኮንሴፕት ኮንሴፕት ነው። ቢኮዝ ኮንሴፕት አብስትራክት የሆነ አይነት ተርም ነው፣ በቀላሉ ሜዥር ማድረግ የማንችለው ነገር ነው ማለት ነው። የሆነ ሜንታል የሆነ ክሪኤሽን ነው ኮንሴፕት ብለን የምንጠራው። የበለጠ ዲፈረንሳቸው ለማየት ያክል እንግዲህ ኮንሴፕት እንደ አብስትራክት ነው የምናየው እያቸዋለሁ። የአንድን ሪያሊቲ ሪፕሬዘንት የሚያደርግ አብስትራክት የሆነ ነገር ነው። በብዛት አብስትራክት ዩናይት ኮንቴክስት ያለው ነው። ኢንዲቪጁዋል ፐርሰፕሽን ላይ እና ኢንዲቪጁዋል ኢንተርፕሬቴሽን ላይ ዲፐንድ የሚያደርግ ነው። ምክንያቱም ሰዎች የተለያዩ ሰዎች የተለያየ አይነት ዴፊኒሽን የሚሰጡት ነገር ነው ኮንሴፕት ብለን የምንጠራው። ፎር ኤግዛምፕል አሁን ኢንቴሊጀንስን ብንመለከት ኢንቴሊጀንስ ኢዝ ኮንሴፕት ነው። ሶ ኢንቴሊጀንስን ግለሰቦች በተለያየ መንገድ ነው አንደርስታንድ የሚያደርጉት። ኦር ሌትስ ሴይ ፎር ኤግዛምፕል ቢዩቲን ብንመለከት ውበትን ብንመለከት ቢዩቲ ኢዝ ኢን ዘ አይዝ ኦፍ ዘ ቢሆልደር ይባላል፣ ውበት እንደ ተመልካቹ ነው ይባላል። ቢዩቲ ኮንሴፕት ነው ማለት ነው። ሰዎች የተለያየ አይነት ፐርሰፕሽን የተለያየ አይነት ኢንተርፕሬቴሽን ስላላቸው እዛ ላይ ሰክሰስን ብንመለከት በተመሳሳይ መልኩ ልክ እንደዛ ነው። ስኬት ምንድነው ሲባል ለስኬት ሰዎች የተለያየ አይነት ሚኒንግ ነው የሚሰጡት። አንዳንዶቹ ከገንዘብ ጋር ሊገናኙት ይችላሉ፣ ሌሎቹ ከቤተሰብ ጋር ሊገናኙት ይችላሉ፣ አንዳንዶቹ ከሀብት ከተለያየ አይነት ኮንቴክስት ጋር ሊያገናኙት ይችላሉ። ሰክሰስን ስንመለከት ሰክሰስ በቃ አን አብስትራክት የሆነ ወርድ ነው ማለት ነው። አብስትራክት ነው የተቃለ ቢዩቲ አብስትራክት ነው፣ ኢንቴሊጀንስ አብስትራክት ናቸው። ምንድን ናቸው ማለት ነው? ያ ማለት ሜጀር ያደረጉ የሚያልኩኝ አይደለም፣ ግን ሜጀር ማድረግ የምንችላቸው ከሆነ የተለያየ አይነት ኮንቴክስት ሰተ ሜጀር ካደረግናቸው የዛኔ ወደ ቫሪያብል መጥቀስ ይችላሉ። ካልሆነ ግን ተርሙ አሲቲስ ምንድን ነው ማለት ነው? ተርሙ የሚያሳየን ሞሮፍ ምን እንደሆነ የሚያሳየን ማለት ነው፣ አብስትራክት እንደሆነ የሆነ ኮንሴፕት እንደሆነ ማለት ነው። ወደ ቫሪያብል ስንመጣ ግን ቫሪያብል ኢን ኢሜጅስ ኦር ፐርሰፕሽንስ ኦር ኮንስትራክት ዛት ካን ቴክ ኦን ዲፈረንት ቫሊዩስ፣ ምን የሚደረግ በተለያየ አይነት ቫሊዩ ቴክ ማድረግ የምንችል ያ ማለት ኦብዘርቭ ማድረግ የምንችለው ሜዥር ማድረግ የምንችለው ኦር ኢዝሊ ማኒፕሌት ማድረግ የምንችለው ነገር ከሆነ ያንን ምን ይሆናል ማለት ነው? ቫሪያብል ይሆናል ማለት ነው። ቫሪያብል ነው። ፎር ኤግዛምፕል አሁን ኢንቴሊጀንስ ሆኖ ኢንቴሊጀንስ ኮንሴፕት ከሆነ ኢንቴሊጀንስን ሜዥር ወደ ዩናይት ተርም ስንቀይረው ኦር ወደ ቫሪያብል ስንቀይረው ምናልባት አይኪውን እንወስድ እንችላለን ማለት ነው። የግለሰቦችን
አይኪውን በመለካት ሶ በኢንተለጀንሳችን ኤክስፕረስ ማድረግ ነው ፈረንጅ ሶ አይኪው ያ ኢንተለጀንት ኮሽንት ላይ ስለነ ምንጠራው ነገር ምን ይሆናል ማለት ቫሪያብል ይሆናል ቫሪያብል ይሆናል ሶ if the concept essentially the concept is measurable kind of concept ያ ምን ይሆናል ማለት it becomes variable ይሆናል ቫሪያብል ይሆናል ሶ እንግዲህ በቢዝነስ ሪሰርች ሜቶድም ውስጥ በጣም ብዙ ኮንሴፕቶች አሉ ምክንያቱም ይሄ ዩኒቨርሳል የሆነ ሰዎች ሁሉ ሊያግባባ የሚችል አንድ ወጥ ዴፊኒሽን የሌላቸው ነገሮች በሙሉ በቃ ኮንሴፕት ነው የሚጠሩት ኮንስትራክት ነው የሚጠሩት let's say for example motivation intelligence satisfaction ብለን የምንጠራቸው እነዚህን ነገሮች የተለያዩ ግለሰቦች በተለያየ ኮንቴክስት አንደርስታንድ ያደርጋቸዋል ካላቸው የፐርሰናል ኤክስፒሪየንስ ካላቸው የካልቸራል ኤግዚስተንስ ኦር ካላቸው ከመጡበት የካልቸራል ኮንቴክስት አንፃር ግለሰቦች እነዚህን ኮንሴፕቶች በተለያየ መልኩ አንደርስታንድ የሚያደርጓቸው ወደ ቫሪያብል ስንመጣ ግን ቫሪያብል ራሱን በቻለ የሜጀርመንት ስኬል ለሚቀመጠው ስለዚህ በዛ የሜጀርመንት ስኬል መሰረት ስለሚቀመጥ ሰዎችም ኢዚ አንደርስታንድ ማድረግ ይችላሉ ሜቢ ካስተውሳችሁ ስለ ሪሰርች ፕሮፖዛል ዲስከስ እናደርግ የመጀመሪያው ቻፕተር ላይ ከሚቀመጡት አንዱ ዴፊኒሽን ኦፍ ተርምስ ይቀመጣሉ ማለት ሶ ዴፊኒሽን ኦፍ ተርምስ የሚቀመጡት ለምንድነው ስንል ተርሞች ኦፕሬሽናላይዝ ተደርጎ መቀመጥ ይጠበቅባቸዋል ምክንያቱም ምሳሌ ፎር ኤግዛምፕል አሁን ዘ ኤፌክትስ ኦፍ ሞቲቬሽን ኦን ኤ ሚል ጥናት ቢጠና ሶ ሞቲቬሽን በዛ ሪሰርች ምን ለማለት የተፈለገው ሶ ሞቲቬሽን ካቱን ሞቲቬሽን በተለያየ ኮንቴክስት ላይ ስለሚደረግ አንደርስታንድ ስለሚደረግ ሶ ዘ ኤፌክትስ ኦፍ ኢንተለጀንስ ኦን ኤ ሚል ሪሰርች ኮን ይስተር ያለው ሶ ኢንተለጀንስ በዛ ሪሰርች ምን ማለት ነው ሶ ኮንቴክስቱን በጠበቀ መልኩ ተርሞ ኦፕሬሽናላይዝ ተደርጎ መርጋል በማለት መቀመጥ ይጠበቅበታል ሶ የዛኒን ቫሪያብል አንድ ነገር ቫሪያብል ማለት ስንችል በእኛ ኮንቴክስት ኦፕሬሽናላይዝ አድርገን ሚኒንግ የሰጠነው ነገር ሜጀር ማድረግ የምንችለው ነገር ያንን ቫሪያብልስ ተብሎ ይጠራ ነው ቫሪያብልስ ተብሎ ይጠራ ሶ ዘ ሜን ዲስቲንክሽን በሁለቱ መካከለ በኮንሴፕት እና በቫሪያብል መካከለ ያለው ሜን ዲስቲንክሽን እንድረስነት የመጀመሪያው ሜጀራቢሊቲ ነው ሶ ሜጀራቢሊቲ ኢን ሴንስ ኮንሴፕቶች በጣም ሰብጀክቲቭ ኤንድ አብስትራክቲቭ ሆነ ነገር ሲኖራቸው ወይስ ቫሪያብል ስለምንጠራቸው ግን ሞር ኦፍ ኳንቲፋይብል ኦር ሜጀራቢሊቲ ሆነ ነገር አላቸው ሶ ኳንቲፋይብል ሜጀራቢሊቲ ነው ኤክስፕረስ ለማድረግ ነው ራስ ኮንሴፕት ላይ የምንጠራው ሜንታል የሆነ አይነት ኢሜጅ ሆኖ ያ ሜንታል ኢሜጅ ከሰዎች ወደ ሰዎች ከቦታ ወደ ቦታ የተለያየ አይነት ኢንተርፕሬቴሽን ያለው ነገር ሲሆን ወይስ ቫሪያብል ላይ የምንጠራው ግን ስፔሲፊክ የሆነ ኦብጀክቲቭ የሆነ አይነት ዴፊኒሽን ያለበት ፕላስ ፋሲሊቴት ሜጀርመንት ፋሲሊቴት ማድረግ የሚችል ነገር ነው ምን ብለን የምንጠራው ማለት ነው ቫሪያብል ላይ የምንጠራው ሶ ክሩሻል ቱ ኮንቨርትስ ኮንሴፕት ኢንቱ ቫሪያብልስ ነው ስለዚህ ኮንሴፕት ወደ ቫሪያብል መደረግ አለበት ኮንቨርት መደረግ አለበት ያ ሞር ለኢምፒሪካል ኢንቨስቲጌሽንም ሆነ ለሜጀርመንት በጣም ጠቃሚ ነገር ነው ጠቃሚ ነገር ነው ሶ ኮንሴፕትን እንዴት ወደ ቫሪያብል ኮንቨርት እናደርጋለን ስንል እንግዲህ እዚህ ውስጥ ነው ምንን እናገኘው ኦፕሬሽናላይዝ ማድረግ የሚለውን ቃል እናገኘው እዚህ ውስጥ ነው ሶ ኦፕሬሽናላይዜሽን ብለን እንጠራዋለን ቱ ኢፌክቲቭሊ ዩዝ ዘ ኮንሴፕት ኢን ሪሰርች መስት አንደርጎ ዘ ፕሮሰስ ኮልድ ኦፕሬሽናላይዜሽንን መከተል ይጠበቅበታል ነው ሶ ኦፕሬሽናላይዜሽን ስንል ዘ ሜተድስ ኦፍ ዲፋይኒንግ ሃው ዘ ኮንሴፕት ዊል ቢ ሜጀርድ ኤንድ አሰስድ ኢን ፕራክቲካል practical በሆነ ተርም እንዴት አሰስ ይደረጋል practical በሆነ ተርም እንዴት measure ይደረጋል so success ብለን ከጠራን ስኬት ብለን ከጠራን so ስኬት እንዴት ነው more of በጣም practical በሆነ መንገድ or ሊለካ በሚችል መንገድ convert ማድረግ የምንችለው ስንል ያ የዛኔ ነው ምን ይመጣ operationalization ይመጣው ያኔ ይመጣ ማለት ነው so operationalization ማለት እንግዲህ ከዚህ አንፃር ነው የምንመለከተው ማለት ነው እንግዲህ ወደ ኦፕሬሽናላይዝ ስናደርግ ኢንዲኬተርስ ይኖሩታል እዚህ መለኪያዎች ኦር እዚህ ኢንዲኬተሮች ኦፕሬሽናላይዝ ለማድረግ ኦር ተርሙን ወደ ቫሪያብል ለመቀየር ዳን ኢንዲኬተርስ ይኖራል ዲስ ኢንቮልቭስ ኢን አይደንቲፋይንግ ዘ ኢንዲኬተርስ which are specific criteria that reflect the concepts ኮንሴፕቱን ሪፍሌክት ለያርግልን የሚችል ኢንዲኬተሮች ተቋምብች ይኖሩታል ነው so that can be used in order to create a measurable variables measurable ነው ቫሪያብሎችን ክሬት ለማድረግ ያግዘናል ማለት ያግዘናል let's say for example if the concept is student engagement የሚላይት ኮንሴፕት ከሆነ student engagementን በተለያየ ወይ አሁን ወደ ቫሪያብል መቀየር ከፈለገ ብዙ ኢንዲኬተሮች አሉ like for example attendance rate ሊሆን ይችላል መከታተሉ ሊሆን ይችላል or participation in a class discussion ላይ ያለው participation ሊሆን ይችላል ወይ ደግሞ completion of assignment ሊሆን ይችላል assignment complete ማለት ነው so እነዚህ those are indicators of student engagement so really student to engage in a way ትምህርቱ ላይ ፎከስ ያደረገነው ወይ የሚለውን ሜጀር ለማድረግ ፖቴንሻል ሆኖች አሉ ኢንዲኬተሮች አሉ ሶ እነዚህን ፖቴንሻል ኢንዲኬተሮች ተጠቅመን ነው ስቱደንት ኢንጌጅመንት የሚለውን ኮንሴፕት ወደ ምን መቀየር የምንችለው ወደ ቫሪያብል መቀየር የምንችለው ሶ ከምን አንፃር የሚል ከታየ ሶ ካቴዳንስ አንፃር ሊሆን ይችላል አቴንድ ያደርጋል ጎሱ ኦር ደግሞ ክላስ ውስጥ በጣም አክቲቭሊ ዲስከስ የሚያደርግ ተማሪ ነው ወይ ደግሞ አሳይመንቱን በአግባቡ እና በጊዜው ነው የሚጨርሰው ሶ እነዚህ ነገሮች ዛሬ ፖቴንሻል ኢንዲኬተርስ ኢን ኦርደር ቱ ሜጀር ስቱደንት ኢንጌጅመንትስ ስቱደንት ኢንጌጅመንት ወይም የበለጠ ለማብራራት ያክል
እንደምትመለከቱት ልክ ኮንሴፕት አለ። ያ ኮንሴፕት ሃይ የሆነ የአካዳሚክ አቺቭመንት ነው። ዘን ኢንዲኬተሮች አሉ። አካዳሚክ አቺቭመንት ስንል ከምን አንጻር በኤግዛም የሚያገኘው አቨሬጅ ዩናይትድ ማርክ ሊሆን ይችላል፣ በፕራክቲካል ወርክ የሚያገኘው አቨሬጅ ማርክ ሊሆን ይችላል፣ ወይም አግሪጌት የሆነው ማርክ ሊሆን ይችላል። ዘን ዘር ዘ ቫሪያብልስ ቶ ፐርሰንቴጅ ኦፍ ማርክ ሲሆን፣ ሶ ፐርሰንቴጅ ኦፍ ማርክ ሲሆን ሜጀር ይደረጋል ነው። ይሲ ሜጀር ማድረግ የምንችለው ኦብዘርቭ ማድረግ የምንችለው ኤሌመንት ነው። ሶ ዲስቲሽን ሌቭል እናስቀምጣለን። ሶ ከዚህ በላይ የሚያመጣ ከሆነ ኢንተለጀንት ነው። ከዚህ በላይ የሚያመጣ ከሆነ አይ ሚን ሃይሊ አቺቨር ነው ማለት እንችላለን። ወይ ራስ ከዚህ በታች የሚያመጣ ከሆነ ደግሞ ሎው አቺቨር ነው። ከዚህ የሚያመጣ ደግሞ ከሆነ ሚዲየም አቺቨር ነው ብለን ክላሲፋይ ማድረግ እንችላለን ማለት ነው። ሶ ዴር ዘ ዲሲዥን ሌቭልስ አለው፣ ዲሲዥን ሌቭልስ አለው። እንግዲህ ይህንን ያክል ካል እንግዲህ አሁን በሰፊው ዲስከስ የምናደርገው ኤሌመንት ልምጣ፣ ያም ቫሪያብልስ ብለን የምንጠራው ነው። ሶ ቫሪያብል እንግዲህ በተለይ በሪሰርች ውስጥ ትልቅ ቦታ ያለው ሪሰርችን እንግዲህ ስንሰራ ኮንዳክት ስናደርግ የማይቀር ኤሌመንት ነው ቫሪያብል ስለምንጠራው። ቫሪያብል የተለያየ አይነት ክላሲፊኬሽን ያለው ነገር ነው ቫሪያብል የምንጠራው። ሶ ቤዝድ አፖን ካዥዋል ሪሌሽንሺፕ ሊሆን ይችላል፣ ከስተዲ ዲዛይን አንጻር ሊሆን ይችላል፣ እንዲሁም ከዩኒት ኦፍ ሜዥርመንት አንጻር ቫሪያብልስን በተለያዩ ክላሲፋይ እናደርገዋለን። በተለያዩ ጥናቶች ላይ ሰምታችሁ ሊሆን ይችላል ኢንዲፐንደንት ቫሪያብል፣ ዲፐንደንት ቫሪያብል፣ ኤክስትራንስ ቫሪያብል፣ ኢንተርቪኒንግ ቫሪያብል፣ አክቲቭ አትሪቢዩት ቫሪያብል፣ ካታጎሪካል ቫሪያብል ነው፣ ኮንቲኒስ ቫሪያብል ነው፣ ኳሊታቲቭ ቫሪያብል ነው፣ ኳንታቲቭ ቫሪያብል ነው እየተባለ ቃላቶች ኦር ብዙ አይነት የቫሪያብል አይነቶችን ከአሁን በፊት ኦብዘርቭ የማድረግ ድሉ ገጥሟቸው ሊሆን ይችላል። እነዚህ ምንድን ናቸው? ምን ማለት ናቸው? በሪሰርች ውስጥ ምን አይነት ቦታ ነው የሚኖራቸው የሚለውን ደግሞ በሰፊው በኤግዛምፕል ዲስከስ ለማድረግ እንሞክራለን። ከመጀመሪያው እንጀምር። ከመጀመሪያ ስንጀምር ፍሮም ዘ ቪው ፖይንት ኦፍ ኮዚሽን እንግዲህ ቫሪያብል በአራት ካተጎሪ ነው ክላሲፋይ የምናደርገው። የመጀመሪያ ኢንዲፐንደንት ቫሪያብል ይባላል፣ ሁለተኛ ዲፐንደንት ነው፣ ሶስት እና አራት ደግሞ ኤክስትራኒስ ኤንድ ኢንተርቨኒንግ ቫሪያብልን እንከፍላቸዋለን። ወደ መጀመሪያ ስንመጣ ኢንዲፐንደንት ቫሪያብልን የምንጠራው ነው። ሶ ኢንዲፐንደንት ቫሪያብል ኢዝ ኮዝ ቫሪያብል ተብሎ ይጠራል። ኮዝ ቫሪያብል የሆነ ነገር ሀፕን እንዲያደርግ ምክንያት የሚሆን ቫሪያብል ማለት ነው። እንግዲህ ኢንዲፐንደንት ቫሪያብልን የምንጠራው ኢንዲፐንደንት ቫሪያብል ኢዝ ፋክተር ዛት ማኒፕሌትድ ኦር ኮንትሮልድ ኢን አን ኤክስፐሪመንት ቱ ኦብዘርቭ ኢትስ ኢፌክት ኦን አናዘር ቫሪያብል። ሶ ሌላ ቫሪያብል ላይ ያለውን ኢፌክት ኦብዘርቭ ለማድረግ ስንል በኤክስፐሪመንት ማኒፕሌት ማድረግ የምንችለው ኮንትሮል ማድረግ የምንችለውን ነገር ነው ብለን የምንጠራው ኢንዲፐንደንት ቫሪያብል ብለን የምንጠራው ነው። ኢንዲፐንደንት ቫሪያብል የምንጠራው ሶ ለዚህ ነው ኮዝ ቫሪያብል ብለን የምንጠራው፣ ምክንያቱም ሌሎች ቫሪያብል ላይ መስላለው ኤፌክት ስላለው ተጽዕኖ ስላለው ሶ ኮዝ ቫሪያብል ተብሎ ይጠራል ማለት ነው። ምሳሌ ሀይ የሆነ ስኮር ላይ የተማሪዎች ውጤት ከፍተኛ ነው፣ የተማሪዎች ውጤት ላይ የሚያነቡበት ሰዓት የቲችንግ ሜተድ መምህሩ የሚያስተምርበት መንገድ ራሱን የቻለ ያለው ኢምፓክት አለ። ሶ ቲችንግ ሜተድ ውድ ሃቭ አን ኢምፓክት ኦን ስቱደንትስ አቺቭመንት ነው፣ ስቱደንት አቺቭመንት ላይ። ስለዚህ ስቱደንት አቺቭመንት ምን ላይ ዲፐንድ ያደርጋል ስንል ምን ላይ ዲፐንድ ያደርጋል ማለት ነው፣ ቲችንግ ሜተድ ላይ ዲፐንድ ያደርጋል። ቲችንግ ሜተድ ላይ ዘ ፋክተር ያ ነገር ምንድነው ፋክተር ነው ማለት ነው። ምን የሚያደርግ ፋክተር ዲፐንደንት ቫሪያብሉ እንዲፈጠር ኮዝ እንዲሆን ዲፐንደንት ቫሪያብሉን ላይ ተጽዕኖ የሚያሳድር ኢንፍሉዌንስ ማድረግ የሚችል ቫሪያብል ከሆነ ያንን ኢንዲፐንደንት ቫሪያብል እንጠራዋለን። ወይስ ዲፐንደንት ቫሪያብል የምንጠራው ደግሞ ኢዝ አውትካም ኦር ዘ ሪስፖንስ ዛት ኢዝ ሜዥርድ ኢን አን ኤክስፐሪመንት ነው። በኤክስፐሪመንት ሂደት ውስጥ ምን የምናደርገው ሜዥር የምናደርገው አውትካም ነው ማለት ነው። ኢንድ ሪዛልት ነው ዲፐንደንት ቫሪያብል የምንጠራው። ለዚህ ነው የኛው ደግሞ ኢፌክት ቫሪያብል ተብሎ ይጠራል። ኢፌክት ቫሪያብል ያኛው ኮዝ ቫሪያብል ብያቸዋል፣ የኛው ደግሞ ኢፌክት ቫሪያብል። ለዛ ነው ኮዝ ኤንድ ኢፌክት ብለን የምንጠራው። ሶ ኮዝ ኤንድ ኢፌክት እንግዲህ ኮንሲኬንስ ነው። ያንን ኮንሲኬንስ ምን ክሬት አድርገው ስንል ዜር አር ሰም ኮዝስ፣ እነዚያ ኮዞች ይሆናሉ ማለት ነው። ሶ ዲፐንደንት ቫሪያብል ውስጥ ኢዝ አፌክትድ ባይ ዘ ኢንዲፐንደንት ቫሪያብል ኤንድ ሪፕሬዘንት ዘ ኢፌክትስ ኢን ካዥዋል ሪሌሽንሺፕ። ሶ በካዥዋል ሪሌሽንሺፕ ውስጥ ኢፌክትን ያሳየናል ማለት ነው። ኢፌክትን ያሳየናል ማለት ነው። ሶ ዲፐንደንት ቫሪያብል የምንጠራው ይህን ነው። ሶ እንግዲህ እንደነገርኳችሁ ኢንዲፐንደንት ቫሪያብል ኮዝ ተብሎ ይጠራል በካዥዋል ሪሌሽንሺፕ ውስጥ፣ ያኛው ኢፌክት ተብሎ ይጠራል። ለስ ፎር ኤግዛምፕል ኢንስተዲ ኤግዛሚኒንግ ዘ ኢፌክትስ ኦፍ ቲችንግ ሜተድ ኦን ስቱደንት አቺቭመንት ከሆነ ቲችንግ ሜተድ ብለን የምንጠራው ኢንዲፐንደንት ቫሪያብል ይሆናል። ወይስ ደግሞ ስቱደንት አቺቭመንት ደግሞ ዲፐንደንት ቫሪያብል ተብሎ ይጠራል። ዲፐንደንት ቫሪያብል ተብሎ ይጠራል። ስለዚህ ቼንጅ ኢን ዘ ቲችንግ ሜተድ አር ሃይፖቴሳይዝድ ቱ ኢንፍሉዌንስ ስቱደንት አቺቭመንት ነው። ስለዚህ ስቱደንት አቺቭመንትን የቲችንግ ሜተድ ምን ተደርጎ ሃይፖቴሳይዝ ተደርጓል ማለት ነው። እሱን ቼንጅ ማድረግ ጥሩ ዩናይትድ ቲችንግ ሜተድ መከተል እና ጥሩ ያልሆነ የቲችንግ ሜተድ መከተል ተማሪዎች ውጤት ላይ ኢንፍሉዌንስ እንዳለው ታምኖበታል ማለት ነው። እንደዛ ተብሎ ተደርጓል ሃይፖቴሳይዝ ተደርጓል ማለት ነው። ስለዚህ ሃይፖቴሳይዝ ማድረግ የምንችለው ማኒፕሌት ማድረግ የምንችለው ኮንትሮል ማድረግ የምንችለው እና እንዳጠቃላይ ዲፐንደንት ቫሪያብሎችን ላይ ኮዝ ሊሆን የሚችል ነገርን ምን ብለን እንጠራዋለን ማለት ነው። ኢንዲፐንደንት ቫሪያብል ብለን እንጠራዋለን ነው። ኢንዲፐንደንት ቫሪያብል ብለን እንጠራዋለን። አራተኛው ኤክስትራኒስ ቫሪያብል ተብሎ ይጠራል። ኤክስትራኒስ ቫሪያብል ኤክስትራኒስ ቫሪያብል ስለምንጠራቸው
Those are the factors other than the independent variable that may influence the dependent variable. So dependent variable affect me aragu neger gin ke independent variable which yihonu elementochin bebullu extraneous variables nendrajaw extraneous variables. For example, yebetseb huneta tamari utet laiko impact alla betseb am currently yallebet ayanna nor huneta ramin su betseb lai aw tamari utet lai impact inoral tamari yallo income su utet lai impact allo utet lai impact allo extraneous variable no extraneous variable yetamariu yakababi si tamariu yedme deraja tamari utet lai impact allo even gender tamaroch utet lai rasechan allo impact allo those are extraneous variables ibalu min ayet variables nacho those are the external factors that influences the dependent variables beyond the independent variables nya betam major cause yonablan kemeretno independent variable uchi honu dependent variables in affect miyargu variables bemullu mental literal extraneous variables tablo literal extraneous variables tablo literal for example awon nya interpretation education on interpretation in literal binsara awon education bicha nasib minchal neger kin education betachamari interpretation affect miyargu a lot of factors dinoru ይችላል እዚ ባገሪቱ ያለው የአሰራር ሁኔታ ኢንተርፕራይንቴሽን ላይ ኢምፓክት አለው ጀንደር ኢንተርፕራይንቴሽን ላይ ኢምፓክት አለው እድሜ ኢንተርፕራይንቴሽን ላይ ኢምፓክት አለው የፋሚሊ ባክግራውንድ እዚ ከቢዝነስ ባክግራውንድ የመጣና እንደ ደሞ ካለን ቢዝነስ ባክግራውንድ የመጣ ተማሪ ካለ ኦር ሰዎች ካሉ ኢንተርፕራይንቴሽን ላይ ይኖራቸው አቀባበል ተመሳሳይ አይሆንም ሶ እነዚህ በሙሉ ዴር ኤክስትራኒስ ቫሪያብልስ ነው ይጠራል ማለት አፌክት የሚያደርጉ ቫሪያብልስ ናቸው ነው ወራስ ወደ ኢንተርቪኒንግ ቫሪያብልስ እንመጣ ኢንተርቪኒንግ ቫሪያብልስ አር ኖን አስ confounding territory confounding or linking variables territory nazi they are service as a bridge between the independent and dependent variable the independent and dependent variable makakal and the bridge hono and the dilly hono miyagelgulu variables nacho malatno so x mi banna x and y we know then bemahal mani normal z no so x z in affect yaragal z demo meliso y influence yaragal so ye si hon intervening on z dominate variable no matter intervening variable no matter no so thus var on with the external nimtana ለማከት ኤክስትራኒስ ቫሪያብልስ አር ዶስ ቫሪያብልስ አር ኖት ሜጀርድ ኦር ኮንትሮልድ ኢን ስተዲ ባት ካን ኢምፓክት ዘ ቫሊዲቲ ኦፍ ዘ ሪዛልት የጥናቱን ቫሊዲቲ በጣም ኢንፍሌክት ያደርጋል ምክንያቱም ኢዚሊ ኮንትሮል ማድረግ ስለማንችል ኢዚሊ ሜጀር ማድረግ ስለማንችል ማለት ነው ላይክ ፎር ኤግዛምፕል ፋክተርስ such as student prior knowledge የተማሪው ቅድም በፊት ላይ ያለው እውቀት የሶሺዮ ኢኮኖሚክ ስታተሱ የተማሪው ያለው የሶሺዮ ኢኮኖሚክ እንዲሁም የተማሪው ሞቲቬሽን could be an extraneous variable that might affect his student achievement and complicating the relationship between teaching method and achievement ስለዚህ teaching method እንዲሁም teaching method ተማሪዎች ውጤት ላይ ምን አይነት ኢምፓክት አለ የሚጣስ በሰሩ አሁን ተማሪዎች ውጤትን አፌክት የሚያደርገው teaching method ብቻ አይደለም ነው because የተማሪው prior knowledge የተማሪው socio economic status የተማሪው motivation student knowledge or student achievement ምን ያደርጋል አፌክት ያደርጋል so complicate ያደርጋል ምን ነው ከዚህ አንፃር ነው because they are extraneous የሆኑ variable ከመሆኑ የተነሳ ማለት ከመሆኑ የተነሳ whereas with the intervening variables ስንመጣ ደግሞ in teaching method student achievement study student engagement could be an intervening variable student engagement ነው ያለ intervening variable ይሆናል ያ ማለት teaching method may improve student engagement ነው teaching method ምን አፌክት ያደርጋል or ምን improve ያደርጋል student engagement ን improve ያደርጋል then መልሶ student engagement which in turn enhances student achievement ከዛ student engaged ከሆነ የተማሪ ውጤት ደግሞ ምን ይሆናል ማለት better ይሆናል ስለዚህ teaching method ማን አፌክት ያደርጋል engagement አፌክት ያደርጋል then engagement ማን አፌክት ያደርጋል student achievement ን አፌክት ያረጋል so student engagement እዚህ ተመረ ማለት ነው intervene የሚያደርግ ነው ማለት ነው mediate የሚያደርግ moderate የሚያደርግ በማና በማማካከሉ ነው በindependent variable እና በdependent variable መካከል ሆኖ moderate የሚያደርግ mediate የሚያደርግ variable ከሆነ ያንን variable intervening variable ተብሎ ይጠራል intervening variable ተብሎ ይጠራል so እዚህ ጋር እንደምትመለከቱት ሞዴል cause አለ effect አለ so cause ብለን የምንጠራው independent variable ነው change variable ተብሎ ይጠራል whereas dependent variable ደግሞ outcome variable ተብሎ ይጠራል outcome variable ያኛው change የሚያደርገው influence የሚያደርገው ነው then ሶስተኛ ላይ ያለው አይታችሁ ከሆነ the variable that affects the relationship ነው ምን የሚያደርግ ያን relationship affect የሚያደርግ variables አሉ ነው እነዚህ variables ምንድናቸው ስንል those are the variables extraneous የሆኑ variables ማለት ነው extraneous የሆኑ variables because beyond independent variable independent variable ውጭ የሆኑ dependent variableችንን influence የሚያደርጉ affect የሚያደርጉ ፋክተሮች በሙሉ extraneous variables እንጠራቸው አለ ነው ወላስ አራተኛው variable ደግሞ link የሚያደርግ ነው እዚህ link የሚያደርግ variable ነው so cause አለ እንደምትመለከቱት cause በኋላ link የሚያደርግ intervening variable ነው then finally outcome variable ነው ስለዚህ የእንግዲህ በ researchን independent variable extraneous variable እና እንዲሁም intervening variable ላይ classify እናደርጋለን classify እናደርጋለን
ላኛው from the viewpoint of study design variable active variable እና attribute variable እንደራቸዋል so እንግዲህ ከነዚህ variableዎች ምንድናቸው ስንል በቀላሉ ለማውራት ያክል attribute variable ነው የምንጠራው researcher manipulate ማድረግ የማይችለው researcher በቀላሉ change ማድረግ የማይችለው convert ማድረግ የማይችለው variable በሙሉ attribute variable ተብሎ ይጠራል እዚህ attribute variable ተብሎ ይጠራል whereas researcher መቀየር የሚችለው manipulate ማድረግ የሚችለው change ማድረግ የሚችለው control ማድረግ የሚችለው አይነት ከሆነ ያንን ደግሞ active variable ተብሎ ይጠራል እዚህ active variable በኤግዛምፕል ለማየት እንሞክራለን let's say for example on gender እንስ እንመለከት ወንድ ሴት ነው so gender በቃ researcher መቀየር የማይችለው እዚህ ነገር ነው ትሬኒንግ ሜተድ ብንል ትሬኒንግ ሜተድን ኦን ዘ ጆብ ትሬኒንግ እና ኦፍ ዘ ጆብ ትሬኒንግ አድርጎ መቀየር ይችላል ሶ ዋት ዘ ኢምፓክት ኦፍ ትሬኒንግ ሜተድስ ኦን የሚል ጥራት ከሚሰራ ከሆነ ሶ ግማሹን ግሩፕ ኦን ዘ ጆብ ትሬኒንግ ሰጥቻ ግማሹን ግሩፕ ደግሞ ኦፍ ዘ ጆብ ትሬኒንግ ሰጥቻና ከዛ ከኦን ዘ ጆብ እና ከኦፍ ዘ ጆብ ትሬኒንግ ውስጥ ማንኛው ቤተር ነው የሚለውን ማወቅ የሚችል ይችላል ምክንያቱም ትሬኒንግ ሜተድን እሱ መመልከቻ በቀላሉ ማኒፕሌት ማድረግ ይችላል በተለያየ መንገድ ሜጀር ማድረግ ይችላል በተለያየ መንገድ ቴስት ማድረግ ይችላል በተለያየ መንገድ ኦብዘርቭ ማድረግ ይችላል ኦብዘርቭ ማድረግ ይችላል ሶ ያ ሲሆን አክቲቭ ቫሪያብል ይባላል ምክንያቱም ሪሰርቸሩ እንደፈለገው አድርጎ መስራት የሚችለው ስለሆነ ማለት አትሪቢዩት ቫሪያብል እንጠራው ግን በቃ መቀየር የማንችለው ነገር ነው አለው ኢዚሊ ማኒፕሌት ማድረግ የማንችለው ኢዚሊ ቼንጅ ማድረግ የማንችለው ኦር ኢቨን ኢዚሊ ኮንትሮል ማድረግ የማንችለው አይነት ቫሪያብል ሲሆን ያንን አትሪቢዩት ቫሪያብል ተብሎ ይጠራ ነው አትሪቢዩት ቫሪያብል ተብሎ ይጠራል So active variable in mental those variables are typically independent variables that are introduced or adjusted by the researchers to alter their effects on the dependent variable so the dependent variable lay yeminoren you see effect assess lamareg researcheru mitekemo typically independent variables categorize yimiderag ye variable aynet no maatno whereas with the attribute variables in mental those are baka they reflect the characteristics of study population ye population study ye population characteristics menem yaregelno reflect የሚያደርግልን ነው like for example age ብንመረከት gender ብንመረከት income ብንመረከት background ብንመረከት educational background ብንመረከት እንደዚህ variables በሙሉ ምን አይነት variables ናቸው ማለት attribute variable ናቸው ምን ማድረግ ማንችላቸው easily manipulate ማድረግ ማንችላቸው control ማድረግ ማንችላቸው change ማድረግ ማንችላቸው variables ናቸው ማለት ነው these variables are observed and measured but cannot be influenced in study design ስለዚህ በstudy design ውስጥ influence አድርጎ researcher manipulate ማድረግ አይችልም ነው እዚህ manipulate ማድረግ አይችልም ሲምፕሊ ኦብዘርቭ ኤንድ ሜጀር እናደርጋቸዋለን ነገር ግን ከዛ በዘለለ ግን ኮንትሮል አድርጎ ማኒፕሌት ማድረግ ነገር ግን አይችልም ነው አትሪቢዩት ቫሪያብል እንጠራቸው በቃ ሪሊ የሆነው ካራክተሪስቲክሱ ፊቸሩ ስለሆነ ያ የስተዲ ፖፑሌሽን የሚገልጹ ነገሮች ናቸው ሰው እነሱ መቀየር አንችልም ነው እሱን መቀየር አንችልም ነገር ግን እንዳልኳቸው ያኛውን ግን መቀየር እንችላለን ነው እንደምሳሌ ዘ ሪሰርቸርስ ኮምፒዩተር ኤፌክቲቭነስ ኦፍ ስሪ ቲቺንግ ሜተድ ሶስት የማስተማር መንገዶችን ቴስት ሊያደርግ ይችላል ሞዴል ኤ ሞዴል ቢ እና ሞዴል ሲ ብሎ ሶ ዘ ካን አክቲቭሊ ማኒፕሌት ዚስ ዊች ቲቺንግ ሜተድ ኢዝ ዩዝድ ኢን አን ኤክስፐሪመንት ነው ይላል ዋይል ዘ ሪሰርቸር ካን ኮንትሮል ዋይል ቲቺንግ ሜተድ ኢዝ ዩዝድ ዘ ካን ኖት ቼንጅ ዘ አትሪቢዩትስ ኦፍ ስቱደንትስ ፓርቲሲፔቲንግ ኢን ስተዲ አሁን ላይ ቲቺንግ ሞዴሎችን ማድረግ ይችላል በቃ በተለያየ መንገድ ቴስት ማድረግ ይችላል በተለያየ መንገድ ኮንትሮል ማድረግ ይችላል ማኒፕሌት ማድረግ ይችላል ዌራስ ግን አትሪቢዩት ቫሪያብል ይሆኑትን ነገር ግን ማርጋችንም ቼንጅ ማድረግ አይችልም ነው እሺ የተማሪዎቹን አትሪቢዩት መቀየር አይችልም ሶ የተማሪዎቹን እድሜ የተማሪዎቹን ጀንደር የተማሪዎቹን ሞቲቬሽን ዘታር አትሪቢዩትስ ስለሆነ ማለት ነው በቃ ተማሪውን ኤክስፕረስ የሚያደርጉት እንትኖች እነዚህ ስለሆነ ማለት እነዚህ ስለሆነ ሶ በአክቲቭና በአትሪቢዩት ቫሪያብል መካከለ ያለው ልዩነት ይሄን ይመስላል ከሜጀርመንት ፖይንት ኦፍ ቪው ስንመለከት ደግሞ እንግዲህ ቫሪያብሉን በሁለት ካታጎራይዝ እናደርጋለን ካታጎሪካል ዩናይትድ ቫሪያብሎች አሉ ዘን ኮንቲኒዩስ ዩናይትድ ቫሪያብሎች አሉ ሶ ካታጎሪካል ዩናይትድ ቫሪያብሎች ምንም እንጠራቸው እንደዚህ ኢዝሊ በካታጎሪ ምንም እናደርጋቸው ዲስትሪክት አድርገን ሶርት ማድረግ የምንችላቸው ቫሪያብሎች ከሆኑ ካታጎሪካል ቫሪያብል እንጠራቸዋለን ሶ ካታጎሪካል በኔቸራቸው ኳሊታቲቭ ናቸው ኳሊታቲቭ ያ ማለት በቁጥር በአሃዝ ሳይሆን ራዘ በወርድ በስቴትመንት መልክ የሚቀርቡ ዳታዎች ናቸው ካታጎሪካል variables ነው የምንጠራቸው so meaning they describe the characteristics or traits rather than quantities ስለዚህ traitune feature ነው እንጂ የሚያቀርበው quantity አለ ብዛቱን ቁጥሩን አይደለም ማለት categorical for example አሁን gender ከተባለ male female እናልና ሃይማኖት ስንል orthodox ሊል ይችላል protestant ሊል ይችላል catholic ሊል ይችላል muslim ሊል ይችላል or hinduism ሊል ይችላል so እነዚህ traits ናቸው እነዚህን traitsዎች በቁጥር አናስቀምጣቸው gender ስንባል ሊሆን ቁጥር አንጠራም or ሃይማኖት እንደ ስንባል ቁጥር አንጠራም ምን አይነት political party ነው የምደግፈው ስትባል ቁጥራጥራም ሶ እንደዚህ they are categorical ናቸው ማለት ነው express የምናረጋቸው qualitative በሆነ መንገድ express የምናረጋቸው ወላት ወደ continuous variables እንመጣ ግን continuous variables can take any values on skills which they are measured ስለዚህ የኛው ደግሞ ማንኛውንም አይነት value መውሰድ የሚችል ማለት ነው
those variables are quantitative ናቸው ማለት quantitative variables ለምታቸው quantitative ናቸው እድሜ ስንባል 27 28 or 26 30 እንቻለን so yeah continuous የሆነ variable ነው ምን ያክል ነው ወራዊ ገቢ ሲባል 10000 20000 30000 ይልቻል so those are continuous variables ለምታቸው so categorical variables ለምታቸው they are measured using nominal and ordinal scales ለምታቸው አሁን ቀጣይ በምናየው video ይኖራል እዛ ላይ i mean ቀጣይ የምናወራው ምናየው subject ላይ እንደዋለን or ቀጣይ የምናየው title ላይ so those measurement skills አሉ so measurement skills nominal and ordinal scale as you see መደባሉ categorical ውስጥ ነው የሚመደቡት categorical dichotomous እና polytomous variables ይጠራሉ dichotomous ስንል ሁለት group ሁለት category ብቻ ካለ for example አሁን gender male female ነው ከዛ የሆነ yes or no ከሆነ ደግሞ yes or no ነው so ሁለት ነው dichotomous ተብሎ ይጠራል ሁለት አማራጭ ብቻ ካለ ሁለት category ብቻ ካለ ራስ ፖሊተመስ ለምንጠራው ግንና ከሶስት በላይ more than two category ሶስትና ከዛ በላይ ከሆነ ያለው ምሳሌ ሃይማኖት ሊሆን ይችላል ለፖለቲካ ፓርቲ አፍሊሽ ሊሆን ይችላል የደም አይነት ምድረስ ይባላል ኤ ቢ ኤ ቢ ኦ ሊል ይችላል then ያን ሰው ፖሊተመስ ተብሎ ይጠራል ምክንያቱም ከሁለት በላይ የሆነ ያ ማለት ሶስትና ከዛ በላይ የሆነ መስላለው ካታጎሪ ስላልነው ማለት ካታጎሪ ስላል ሶ ይሄ ካታጎሪካል ቫሪያብል ተብሎ ይጠራል ኳንቲቲቭ ቫሪያብል በኢንተርቫልና በሬሾ ስኬል ነው ሜጀር የምናደርገው ኤጅ ምሳሌ ለምሳሌ የውስተሩ ኤጅ ኮንቲኒስ የሆነ ቫሪያብል ሶ ኦን ኮንቲኒማ ሞሰድ የምንራይት ዳታ ከሆነ ያንን ኮንቲኒስ ቫሪያብልስ ተብሎ ይጠራል ኮንቲኒስ የሆነ ኤጅ ቫሪያብል ተብሎ ይጠራል ኮንቲኒስ የሆነ ኤጅ ቫሪያብል ለናኛው በዚህ ቻፕተር በመጨረሻ ላይ የምንመለከተው ስለ ሜጀርመንት ስኬል ይሆናል አሁን በዳፖ ሜጀርመንትም አሁን ሪሰርች ካታጎሪካልና ኮንቲኒስ ብለን ከፍለናቸዋል ስንል ነበር ሶ ዘ ሴም ዌይ እዚህኛው ላይ የምንመለከተው አሁን የሚሆነው ስለ ሜጀርመንት ስኬል ስከስ እናደርጋለን ሜጀርመንት ስኬል so measurement ምን ማለት ነው እንግዲህ በተለይ በሳይንቲፊክ ቦናይቲን ኪሪስ ሜጀርመንት ትልቅ ቦታ የሚሰጠው ነው ቀደም ይም ኮንሴፕት ወደ ቫሪያብል መደረግ አለበት ኮንቨርት መደረግ አለበት ስንል ነበር so ኮንቨርት መደረግ አለበት ስንል ሜጀራብል መሆን አለበት ማለት ኦብዘርቭ ሊደረግ የሚችል ሜጀር ሊደረግ የሚችል መሆን አለበት so ሜጀር ለማድረግ ነው ራስ ይችላልና ምን ይችላልት ስኬሎች አሉ so ኮንሴፕቶቹ ሁሉ ሜጀር ስናደርጋቸው በተለያየ ኮንቴክስት ሜጀር እናደርጋቸው ነው ሁሉም ቫሪያብሎች ኦር ሁሉም ኮንሴፕቶች ተመሳሳይ ዩናይትድ ሜጀርመንት ላይኖራቸው ስለሚችል ማለት ነው so the classifications of measurement scale is based on their properties which includes how they express order distance and unique origins ስለዚህ በተለያየ ወይ ክላሲፋይ እናደርጋቸዋለን አራት ፕራይመሪ የሆኑ የሜጀርመንት ስኬሎች አሉ አራት ፕራይመሪ የመጀመሪያው ኖሚናል ስኬል ተብሎ ይጠራል ኖሚናል ኦር ክላሲፊኬሽን ኦር ክላሲፊካቶሪ ስኬል ተብሎ ይጠራል so nominal scale name ነው በቃ የሚያደርገው name ነው so those are they classify variables without indicating any order distance or any quantitative values ምንም አይነት quantitative ወይ values ሳይስገቡ ምንም አይነት በማከራቸው distance ሳይኖር ምንም አይነት order ሳይኖር variablesን easily classify ብቻ የሚያደርገው አይነት ከሆነ ያንን nominal ተብሎ ይጠራል nominal ተብሎ ይጠራል label ነው የሚያደርገው ምሳሌ አረንጓዴ ቢጫ ቀይ ጥቁር ሰማያዊ ስም those are label ናቸው ስም ናቸው so በእነዚህ ስሞች መካከል መበላለጥ የለም በእነዚህ ስሞች መካከል ወር በቀለሞች መካከል መበላለጥ የለም በቀለሞች መካከል distance የለም በቀለሞች መካከል quantitative unit ምን የለም value የለም አበበ ከበደ አስቴር ስንል አበበ ከበደ አስቴር those are nomin ናቸው ስም ናቸው so label የተደረገ ነው ማለት label የተደረገ ነው እንጂ አበበ ከከበደ ከበደ ከአስቴር አስቴር ከአልማዝ ይበልጣል ያንሳል ማለት order የለውም በመካከሉ simple ምን እንደምናደርገው name ነው የምናደርገው ማለት ነው so ያንን nominal scale ተብሎ ይጠራል nominal scale so nominal scale only identify names or categories so name የምናደርገው ካታጎሪውን አይደንቲፋይ ለማድረግ ነው ማለት ነው so there is no inherent orders or ranking ምንም አይነት order ወይንም ምን የለም ranking የለም ነው so numbers are used mere codes not indicative any quantity ነው so ሳላን ሪሰርች ላይ ታችሁ ከሆነ gender እና male አንድ ቁጥር male ሁለት ቁጥር ምን ሊቻል female ሊቻል so አንድ ቁጥር male ስለጻፈ ሁለት ቁጥር ላይ female ስለጻፈ male female ይበልጣል ማለት አይደለም or and male ሁለት female ስለተባለ ሁለት ማለት ከአንድ ስለሚበልጥ two is greater than ምናምን የሚል አይነት interpretation የለውም merely ምን ለማድረግ code ለማድረግ ብቻ ቁጥር ይሰጣቸዋል ከዛ ውጭ ግን ምንም አይነት የሆነ quantitative የሆነ interpretation የለበትም ማለት ነው quantitative interpretation የለበትም ሃይማኖት ሊሆን ይችላል የትምህርት ደረጃ ሊሆን ይችላል ሌሎች አይነት ነገሮች so እዚህ በሁሉ እናስገባቸዋለን gender male female color ምን አይነት ቀለም ነው የምትወደው red yellow green ሊሆን ይችላል religion ሊሆን ይችላል christian muslim hinduism percent or literature in the religion category ይጠራችን ይሆናል so እንደዚህ በሙሉ ምን ውስጥ ይመደባሉ ማለት ነው እዚህ ካታጎሪ ውስጥ ይመደባል nominal scale ብለን እንጠራለን so እዚህ ውስጥ ምን እናደርገው ምንድነው simply nomin ነው የምናደርገው label ነው የምናደርገው ነው
ሁለተኛው ኦርዲናል ስኬል ተብሎ ይጠራል። ኦርዲናል ስኬል ራንኪንግ ተብሎ ይጠራል። ሶ ራንክ ነው የምናደርገው እዚህ ጋር። ሂር ኦርዲናል ስኬል የኖሚናል ስኬልን ፊቸር ይይዛል። ነገር ግን ከኖሚናል የሚለየው ምንድነው? እዚህ ውስጥ ኦርደር አለ፣ ራንክ ይደረጋል። እዛ ውስጥ አሁን ኦርደር የሚለም ራንክ የለም። ሂንዱይዝም ከክርስቲያን፣ ክርስቲያን ከሙስሊም ምናምን አይነት የሆነ አይነት ኦርደር የለውም፣ ራንክ የለውም። እዚህ ኦርዲናል ስኬል ሲሆን ግን ኦርዲናል ስኬል ላይ ምናለ ራንክ ይኖራል፣ ኦርደር ይኖራል። ኦርዲናል ስኬል ኢንዲኬትስ ራንክ ኦርደርስ አሞንግ ካታጎሪስ ነው። በካታጎሪ ይደረጋል፣ ኦርደር ይደረጋል ነው። ኤክስፕሬሲንግ ሪላቲቭ ማግኒቲዩድ በት ዶት ኤግዛክት ዲስታንስ ቢትዊን ዘም ነው። አሁንም በኦርደር እናስቀምጣቸዋለን። ነገር ግን በኦርደር አስቀምጣቸው ማለት ለምሳሌ አሁን የመጀመሪያ ኦርደር ላይ ያለው ሁለተኛ ኦርደር ላይ ካለው መካከል ያለው ዲስታንስ ግን እኩል ላይሆን ይችላል ነው፣ ኢኳል ላይሆን ይችላል። ኤግዛክት የሆነ ዲስታንስ የለውም። ኢቨን አንዳንድ ምሳሌ አሁን ለምሳሌ በምሳሌ ማየት ሞክራል። ምሳሌ አሁን ኤግዛም ግሬድ ስናደርግ ኤቢሲዲ እንላልና ምን ማለት ነው? ኤቢሲዲ ኢዘር ኤኒ አሁን በኤ እና በቢ መካከል ያለው ኤግዛክት ጋፕ ምን ያክል ነው? ምክንያቱም 75 አምጥቶ ምን ያመጣ ቢ ያመጣ ኦር 74 አምጥቶ ቢ ያመጣ 75 አምጥቶ ቢ ፕላስ ሊያመጣ ይችላል። ወይም ደግሞ 85 ያመጣ ኤ ሲያመጣ 84 ያመጣው ኤ ማይነስ ሊያመጣ ይችላል። አሁን በኤ ማይነስ እና በኤ መካከል ያለው ኤግዛክት ጋፕ ምንድን ነው? ምክንያቱም 80 የሚያመጣው ኤ ማይነስ ሊያመጣ ይችላል። 84 የሚያመጣው ምን ሊያመጣ ይችላል? ኤ ማይነስ ሊያመጣ ይችላል። ነገር ግን አሁን የሆነ ምን አድርገን የሆነ ካታጎሪ አስቀምጠን በዛ ካታጎሪ እናደርጋቸዋለን፣ ራንክ እናደርጋቸዋለን። ኤ ቢ ሲ ዲ ኢቨን አሁን ኤ ማለት በቃ ሞር ዛን ቱ ታይምስ ኦፍ ቢ ነው። ኤ ማለት ስሪ ታይምስ ግሬተር ዛን ሲ ነው። ኤ ማለት ፎር ታይምስ ዛን ዛት ኦፍ ዲ ነው። ናን አንድ ያ ማለት ምሳሌ አሁን በተማሪዎች እንኳን አይታችሁ ከሆነ አንደኛ፣ ሁለተኛ፣ ሶስተኛ ብለን እንሸልማቸዋለን። ስንሸልማቸው አንደኛ መጣው ምናልባት 98 ዓመቱ ሊሆን ይችላል፣ ሁለተኛ መጣው 97 ዓመቱ ሊሆን ይችላል። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለን ራንክ ስናደረግናቸው ማለት አንደኛ ወጣው ሁለተኛ ወጣውን በእጥፍ ይበልጠዋል፣ ሶስተኛ ወጣውን ሶስት እጥፍ ይበልጠዋል፣ አራተኛ ወጣውን አራት እጥፍ ይበልጠዋል ማለት አይደለም ነው። ለዛ ነው በመካከላቸው በአሁን ፈርስት፣ ሰከንድ፣ ሰርድ ብለን ስናስቀምጣቸው ራንክ ስናደርጋቸው ራንክ እናደርጋቸዋል፣ ኦርደር እናደርጋቸዋል። ነገር ግን በኦርደሮች መካከል ግን ኤግዛክት የሆነ ምን የለም ነው ዲፈረንስ የለም ነው። ኦርደር አለው ኢምፕላይስ አለው። ኦርደር ኢምፕላይስ ኦርደር ያማት ሞርዛ ለዛ ኔትባል ይቀመጣል። ራንክ ካታጎሪስ በዳዝንት ፕሮቫይድ ኢኳል ኢንተርቫል ቢትዩን ዘም ነው። በመካከላቸው ግን ኢኳል ዩናይት ኢንተርቫል የለም። ኤንድ ሪቴን ዘ ፕሮፐርቲስ ኦፍ ኖሚናል ስኬል ዊዝ አዲሽናል ራንኪንግ ነው። ከኖሚናል ስኬልም ባህሪ ይዞ ዘን አዲሽናል የሆነ ራንኪንግ ያለበት ነው። ኤግዛም ግሬድ ማየት እንችላለን። ሊከርት ስኬል ደግሞ አልስማማም፣ በጣም አልስማማም፣ አልስማማም፣ መካከለኛ፣ እስማማለሁ፣ በጣም እስማማለሁ የሚል አሁን ኦርደር የተደረገ ራንክ የተደረገ ነው ማለት ነው። ሶ እንደዚህ ኤግዛምፕሎች አሉት። ወደ ሶስተኛው ስኬል ስንመጣ ኢንተርቫል ስኬል ተብሎ ይጠራል። አሁን ሁለቱ ስኬሎች ካታጎሪካል ስኬል ውስጥ ነው የሚመደቡት። ኖሚናል እና ኦርዲናል ካታጎሪ ውስጥ ነው የሚመደቡት። ወደ ኢንተርቫል ስኬል ስንመጣ ኢንተርቫል ስኬል እና ሬሾ ስኬል፣ አራተኛው ሬሾ ስኬል ተብሎ ይጠራል። እሱ ደግሞ ኳንታቲቭ ዩናይት ቫሪያብሎች ናቸው። ኢንተርቫል ስኬልስ አር ኳንታቲቭ ኤንድ ፕሮቫይድ ኢንፎርሜሽን አባውት ቦዝ ኦርደር ኤንድ ኢኳል ዲስታንስ ቢትዊን ቫሊዩስ ነው። ስለዚህ ይሄኛው ኳንታቲቭ የሆነ ኦርደርም ያለበት ፕላስ ደግሞ በቫሪያብሎቹ መካከል በቫሊዎቹ መካከል ኢኳል ዩናይት ዲስታንስ ያለበት ነው ኢንተርቫል ስኬል ብለን የምንጠራው። ኢንተርቫል ስኬል ምን መሰላችሁ? ዘ ሜጀር ዲፈረንስ ቢትዊን ኢንተርቫል ስኬል ኤንድ ሬሾ ስኬል። በሬሾ አሁን ሬሾ ብንለው ደግሞ ቀጣይ የምናየው ነው። ሬሾ በተመሳሳይ መልኩ ኢኳል ዩናይት ዲስታንስ ያለበት ኳንታቲቭ ዩናይት ቫሪያብሎችን ኦር ኳንታቲቭ ዩናይት ቫሊዎችን የሚወስድ ስኬል ነው። በሁለቱ መካከል ያለው ሜጀር ዲፈረንስ ምንድን ስንል አንዱ ዲፈረንስ የዜሮ ጉዳይ ነች። ዜሮ አንደኛው ላይ አብሶሉት የሆነ አይነት ኢንተርፕሬቴሽን ሲኖራት፣ አንደኛው ላይ ዜሮ አርቢትራሪ የሆነ አይነት ሚኒንግ ነው ያለው። አርቢትራሪ በምሳሌ ለማየት ሞክራል። መጀመሪያ ፕሮፐርቲውን እንመለከት። የኢንተርቫል ፕሮፐርቲ ስንመለከት ዲስታንስ ቢትዊን ፖይንትስ ኦን ስኬልስ አር ኢኳል ናቸው። በፖይንቶች መካከል ምሳሌ አሁን 10 ዲግሪ ሴንቲግሬድ፣ 20 ዲግሪ ሴንቲግሬድ፣ 30 ዲግሪ ሴንቲግሬድ ስንል ከ10 እስከ 20 10 ዲፈረንስ አለ፣ ከ20 እስከ 30 10 ዲፈረንስ አለ። ያ ኢኳል ነው ይሺ ዲስታንሱ እኩል ነው ነው and no true zero points here you see zero is arbitrary ነች እዚህ ላይ doesn't indicate absence absence ምን አታደርግም indicate አታደርግም zero ማለት አልቦ ነው ምንም ነው zero ነገር ግን በዚህኛው ኮንቴክስት ግን zero ምን አላት meaning አላት let's say for example zero degree centigrade ሲባል ምን ማለት ነው ሙቀት አውሪ temperature ሲለካ አንዳንድ ምን ይሆናል zero degree centigrade ይሆናል ከዜሮ በታች ይወርዳል ግን zero ራሱ ይሆናል so zero ሆነ ማለት ምን ማለት ነው temperature ላይ ማለት ነው ምን ማለት ነው ሚኒንግ አለ ዜሮ ሲሆን በጣም እንደውም ኮልደስት እንደሆነ በጣም ብርዳማ እንደሆነ ነው የሚያሳየው ብርዳማ እንደሆነ ነው የሚያሳየው ሶ ዜሮ እዚህ ጋር ምን አላት ማለት ነው አርቢትራሪ የሆነ ሚኒንግ አላት ማለት ነው ዜሮ እዚኛ ላይ ምን አይደለችም አብሶሉት አይደለችም ዜሮ ኖት ዜሮ ፖይንት ብለን እንጠራው ለዚህ ነው ዜሮ ኢዝ አርቢትራሪ ሂር ዩ ሲ ዜሮ ኢዝ አርቢትራሪ ሂር አይኪውን ብንመለከት ዜሮ የሆነ አይነት አይኪው አለው ማለት ሰውዬው በቃ ቶታሊ ምንም
አይባልማ ሶ ልክ እንደዛ ነው ዜሮ ማለት አርቢትራሪ የሆነ ሚኒንግ አለው ነው ሶ ዘ ማቴማቲካል ኦፕሬሽኖች እዚህ ላይ ይከናወናሉ አዲሽን ኤንድ ሰብስትራክሽንስ አር ሂር ቫሊድ ማቴማቲካል ኦፕሬሽን ማቴማቲካል ኦፕሬሽን ኖሚናል እና ኦርዲናል ስኬል ላይ መተግበር አንችልም መደመር አንችልም አንድ ክርስቲያን ሲደመር አንድ ሙስሊም እኩል ይሆናል ምናምን አንልም ኤ ሲደመር ቢ ሲደመር ሲ ብለን አናስቀምጥማ ስሎንግ ዲያግሪ ሲደመር ስሎንግ ዲስአግሪ ምናምን ብለን ማቴማቲካል ኔት ኦፕሬሽኖችን ማከናወን አንችልም በዚህኛው ላይ ግን ማቴማቲካል ኦፕሬሽኖች በተለይ አዲሽናል ኤንድ ሰብስትራክሽን ቫሊድ ይሆናሉ ሌሎቹ ግን መሆን አይችሉም ነው እንደ ኤግዛምፕል ቴምፕሬቸር ማየት እንችላለን ቴስት ስኮር ማየት እንችላለን ሶ አርቢትራሪ ዩናይት ሚኒንግ አላቸው ነው እዚህ አብሰንስን ቶታል ዩናይት አብሰንስን ሳይሆን የሚያሳዩ ዜሮ እዚህኛው ላይ አርቢትራሪ ዩናይት ሚኒንግ ያለው አይኪውን እዚህ ላይ መውሰድ እንችላለን ነው ሶ እንደዚህ እንደ ኤግዛምፕል ማየት እንችላለን የመጨረሻው ስኬል ሬሾ ስኬል ተብሎ ይጠራል ሬሾ ስኬል የሁሉንም ሜዥርመንት ኦፍ ስኬልስ ቫሪያብል ይሄ ፕሮፐርቲያቸውን የያዘ ነው ratio scale possesses all the properties of nominal ordinal and interval scales with added features of true zero point zero ስለዚህ true unit zero point ን ጨምሮ ግን የሁሉንም property ምን ያደርገ ነው የያዘ scale ከሆነ ያንን scale ratio scale ብለን እንጠራዋለን ምን ማለት ነው ስንል የመጀመሪያው በቃ zero here is absolute ነው complete የሆነ absence ነው የሚያሳየ ማለት ነው ስለዚህ complete unit absence ነው የሚያሳየ ለምሳሌ አሁን ብርን income ስንመለከት የቀን ገቢ ምንድነው ከተባለ zero ካለ በቃ ምንም የለም ማለት ነው ያሰውዬ በቀኖች ምንም አያገኝም ሶ ዜሮ ሂር ምንድነች ማለት ነው በቃ አብሶሉት ዩኒት ዜሮ ነች ማለት ነው and allows for all mathematical operation ነው ለሁሉ mathematical operationዎች apply ይደረጋል addition subtraction multiplication and division ብለን ምጣቸው ሁሉንም apply ይደረጋሉ and it provides a meaningful ratio between values ነው twice as much three times as much ያለው በቃ 3 እጥፍ ይበልጣል ካቱም እኔ በቀን 100 የሚያገኝ ከሆነ ጓደኛዬ በቀን የሚያገኘው 50 ከሆነ ስለዚህ እኔ ከጓደኛዬ እጥፍ አገኛለሁ ማለት ነው አንዱ ደግሞ 25 ከሆነ የሚያገኘው እኔ ከጓደኛዬ 4 እጥፍ አገኛለሁ ማለት ነው ልክ በዚህ ወልክ ይደረጋል ኢንተርፕሪት ይደረጋል ሬሽዮ ስኬል ብለን ምጣው ላይክ ኢዝ ዩስ አውን ቆመት ነው ሊሆን ይችላል ዌይት ሊሆን ይችላል ክብደት ሊሆን ይችላል እድሜ ሊሆን ይችላል ኢንካም ሊሆን ይችላል ሬሽዮ ስኬል ውስጥ እናደርጋቸዋለን እንመድባቸዋለን ማለት ነው ሶ ይሄን ይመስላል እንግዲህ ጠቅላላ ስናደርገው ኦርደርድ ከሆነ የስ ማለት ኦርደርድ ከሆነ ኦርደርድ ሆኖ ያ ማለት ኦርደርድ ነው ወይ ነው so አው ከሆነ equally spaced ነው ወይ የሚል ጥያቄ ጠይቃለን አው ከሆነ zero means none ነው ወይ የሚል ጥያቄ ጠይቃለን ከዛ yes ከሆነ ratio ነው ማለት zero means ምን ከሆነ none ከሆነ ordered ሆኖ i know ከሆነ nominal ነው ማለት ነው ordered ሆኖ yes equally spaced ነው ብለን then ደሞ yes ካን zero means equal የሚል zero means none የሚል ይመጣል ነገር ግን equally spaced ሆኖ ግን no ከሆነ ያ ነገር nominal i mean ordinal ይሆናል equally spaced equal space ነው ወይ ስንል i know can ordinary ይሆናል ነው then ordered ነው ብለን yes equal ይብላል ከዛ በተመሳሳይ መልኩ yes zero means none የሚለው ላይ yes can rational no can ነው ማለት ነው ያ ነገር interval ይሆናል interval ይሆናል ስለዚህ በዚህ መልኩ summarize ማድረግ እንቻለን ነው እንግዲህ በአጠቃላይ ለዛሬ ያስኩላችሁ ይሄንን ይመስል ነበር ተተካታላችሁኝ ከልብ አመሰግናለሁኝ በቀጣይ በአምስተኛ ቻፕተር በሆነው በሳምፕሊንግ ዲዛይን እንገናኛለን እስከዛ ድረስ ቻናል ሰንብት 37 ለውን ለቻናል አዲስ ሆናችሁ ቻናሉን ሰብስክራይብ ማድረጋችሁ እንዳትረሱ እንዲሁም ላይክ ማድረጋችሁ ለብዙዎች እንዲደርስ አሁንም ሼር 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 ማድረጋችሁ እንዳትረሱ ስል ጠይቃለሁኝ በቀጣይ ቪዲዮ እስክንገናኝ ድረስ ቻናል ሰንብት መልካም ጊዜ